ልጆች የሆነው ያጎቱ ወንድ ልጅ ጉበቱ ፌል አድርጎ ዋጋ የለውም ተብሎ ነበር ሁለተኛ ያጎቱ ሴት ልጅ ነርቭ ታማ ሙሉ ግማሽ ፓርት ፓላራይዝ አድርጓት ነበር በሚያስገርም ሁኔታ ገስታውስ አንተ ጋር መጣ አዋጁ ተገለበጠ አልክ ከሁለቱም ላይ ጉበቱም የለም ነርቭም የለም ነፃ ወጣዋል ለከታ ጨብጨብ እስቲ አሁን ጉበቱም የለም አዎ መስከረም ላይ ነው አጎቴን ልጅ ይዤ መጣሁት ጉበቱም የለም ምንም የለም ነርቭም የለም ሆዱ ተናፍቶ ነበር አዎ ይሞታል ተብሎ ሰፈር ላይ እየተጠበቀ ነው አ እኔን በጣም ይወደኛል እንደዚህ ከመያደርገን ቢጋለኝ ይሻላል ብሎ አለቀሰ ስለዚህ እግዚአብሔር የቀባው ሰው ይያለ አትሞትም ብዬ ይዤ መጣው አንተካ አንተን በጣም ወዳለው ይዤ መጣው ዘናቆም ጉባኤ ቆሞ እልልታ ጮት ደስ ያለው ለጌታ ክብር ክብር ጮት ያለው ለጌታ እጅን ባፌ አስጭኖኛል ድንቅ ፍቅሩ አስደንቆኛል እጅን ባፌ አስጭኖኛል ድንቅ ፍቅሩ አስደንቆኛል ጨብጨባ የታ ጠላቶቻችሁ በጉበት አይታመም ጠላቶቻችሁ አንዳንዱ እኮ ሲሞት ራሱ ሞት እኮ የሞት ምርጥ አለ የጉበት በሽታ ጠላቶቻችሁ እኔ አረሰም ሱ እንደምለው ቃል ከወጣ በኋላ ሰላም የትም ሀክም ቤት ብትሄዱ ለጉበት መድኃኒት የለም ቁጭ ብሎ ሲያለ እኔ ነኝ ማቆ እጅን ከፍ አድርግልኝ ልጸልላችሁ ዛሬ ብዙዎቻችሁ ትፈወሳለህ በፈውስ ቅባት ትቀባለህ አሜን ሞትን ትበቀራለህ አሜን እሺ እኔ ይያለሁ በሰይ እኔ ይያለሁ በኢየሱስም ብሎ ሲያለ በኢየሱስ በእኛ ዘር ማንዘር በሰይ በእኛ ዘር ማንዘር ሞት አይሆንም ሞት አይሆንም ሀዘን አይሆንም ሀዘን አይሆንም ጨለማ አይሆንም ጨለማ አይሆንም አንዳንድ ጊዜ እግዚአብሔር ምሕረት ደረገ ያደረገለት ሰው ነው ይሄ ምስጢሩ ለሚገለጠው አንዳንድ ሰው 200 ሺ ግማሽ ሚሊየን 500 ሺ ያወጣ ታክሞ ማይፈውስ አለ ለምሳሌ እኛ አካባቢ 1 ሚሊየን 200 ሺ ተከፍሎ መተንፈሻ ቱቦ ተቀይሮላት ያልተፈወሰች ልጅቷ አለች እንደዛ አይነት ሰዎች አሁን ብር ይከፍላሉ ለሐኪም ቤት ለፈውስ ፍለጋ ግን ወደ እግዚአብሔር ስትመጡ አትከፍሉ ለምን ቢባል እግዚአብሔር ማንንም ሰው እንዲሞት ለማይፈልግ አያስከፍልም እቤት ያላችሁ አትሙቱ ለእግዚአብሔር HIV ቀላል ነው ለእግዚአብሔር ካንሰር ቀላል ነው ለእግዚአብሔር ጉበት ቀላል ነው ለእግዚአብሔር ኩላሊት ቀላል ነው ለእግዚአብሔር ነርቭ ቀላል ነው ስለዚህ መጣችሁ ሐዋርያው ጋር ተፈወሱ ለምን ቢባል በመጽሐፍ ቅዱስ እንኳን እኮ ሰው ኤልሳ ጋር እየመጣ ነበር ኒማን የሚባል ሰው እኮ አይዛብ ነው ወደ ኤልሳ የመጣ እኮ 10 ሙሉ ልብስ ብር ወርቅ ይዞ ነው የመጣው ለሐዋርያው ሲያንስ ነው ቢኖረን ጀት ይዤ እመጣለሁ እኔ ደስ ያለው ለጌታ ሃሌሉያ ሶስ ያወራ ነበር ሙሉ ባረጋ ሆነች በጉበት ከዚህ እንደዚህ ሆኗል ይሄን እኮ የሚያቆብ ሰዎች አሉ የድርሰዋል አክስታ ቆታል ዘመዶች አሉ ጉበቱ እንዲህ እንደሆነ ሲፎስ ያዩ ሰዎች አሉ እግሪሽ ባ እንደሆነ የሚያቆ ሲፎስ ያዩ ሰዎች አሉ አብረ መጡ አሉ ባለቤቴም ኑ እዚ እዚ አሉ አሉ አዎ ኑ እዚ ቆሙ እዚ እናንተ ቆሙ እዛ ጋ እኔ ቢሆን እኔ ቢሆን ሰው አልገባውም እንጂ ዛሬም አለመሸነፍ ነው እንጂ ከዚህ በላይ አለመሸነፍ አለማወቅ ነው ሰው ከጉበት ሲፈወስ ኢየሱስ ሲፈወስ ለምንድን ነው ሆነ ሰው ቁጭ ብሎ የሚቸገረው ለምንድን ነው ዛሬ ሮጦ እዚህ ግቢ ያልገባው ችግር አቶ ነው ቦታው ርቆ ነው ገንዘብ አቶ ነው ምክንያት የለም እሳነ ሁላችሁ ነው አለት ሲቶሎ ብላችሁ ነው እዚህ ጋር ሁላችሁ እንደዚህ ወንድሞች ላይ ይቶች ያስታውቃል መልካቸው ጋር ያስታውቃል የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ማን ይፈውሳቸዋል? ኢየሱስ። እኔ ወንድሜ እዚህ ቆሞ የሚመሰክረው እየዋሸ ነው? አይደለም። ብር ተከፍሎት ነው? አስባው። ለጉበቱ ጌታ ባይደርስ፣ ለሷ ጌታ ባይደርስ፣ ለሷ ጌታ ባይደርስ፣ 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 ጌታ ባይደርስ። አሁን እንደዚህ አይነት ልክ እናት ጌታ ባይደርስ ማን ይደርሳል?
ደሞ ዘመን ይመጣል አሜን የኛ ቅባት ዚዝ ያለው ጻጋ ዮን ዲያሶ ብቻ የፈውስ ያይቀጥለ ነገ የመንግስ ቋጥሮ ይፈታል አሜን አንዳንዴኮ ኢልህኛ እንደሆናለ ግን አይኒ ካየ መሸነፍ አለበት ትላንትና ባለማወቀ ኢልህኛ ነኝ አሁን ጌታ እየሰራ ነው እንደዚህ ሰዎች ዛሬ ስልክ ደውለው እንኳን አይደለም የመጡ ከዚህ ጉባኤ መካከለ ነው እንጂ በርካታ ሰው አለ እዚህ ጉባኤ የሆነ ሰው ልክ ነኝ የሆነላችሁ ሰዎች እናንተ ሆኖላችሁ ነው እንዳትዋሹኝ ንቁ ሙዚቃ አለ ሆኖላችሁ ከሆነ ቁ ሙዚቃ ቶሎ ብላችሁ በሩጫ ነው ታውጦ ሰሃ ሰው ኦቶ ባይዝ ጋር አንዴ ቃልላ ቶሎ ብላችሁ አንዴ ቃልስታችሁ በሩጫ ሆኖላችሁ ከሆነ ቀምሳችሁ ከሆነ ተፈውሳችሁ ከሆነ ቶሎ ቶሎ እንኳን ጌታ ረዳችሁ እንኳን ጌታ ረዳችሁ ቶሎ ቶሎ ነውስ ሆኖላችሁ ከሆነ ሆኖላችሁ ከሆነ ቶሎ ብላችሁ ያንተ ምን ነበር ናዛ ለኔ ለኔ ሆነልኝ ለብዙ አመት የጠፋው ወንድሜ ነበር ሳሚ መከላካይ ዶ ማለት ነው እዛ ጦርነት ጊዜ ሞቷል ብላ ማዘር ሁሌ ታለቅስ ነበር ሰፈር ላይ ሲያለቅሱ ሁሌ ልጄ ይመጣ ምናምን ያለች ስታለቅስ ነበር አንተ ናሴ 19 ባይወት ኤሊች ከሌለ እኔ አገልግሎቴን አቆማለሁ ብለ ህዝብ ማል ተናገርክ ተስፋ ይቆርጠን ነበር በሶስተኛ ቀን ደወለ ለጌታ ክብር አስጥ ሞተ ተባለው ሞተ ተባለ ናይ በቃ ሌላ ጉዳይ አለ እሺ አንድ ደግሞ በጣም አስቸጋሪ ብራዘር ነበር ከልጅነቱ ጀምሮ ጥርስ ጨርሶ ሱሰኛ ከቤት አያ ከነ ውሃ ይሸጥ ነበር አንተ እዚህ ጋስታውስ ገብቼ ነበር ነጋልክ ነጋ ባልክ ሰዓት ሌላ ነገር አልተወናገርክም ሆናልክ አንተ በተናገርከን ራሱ መጥቶ ጌታን ተቀበለ የቱ ጀግና ነው እጁን ያልሰጠ ኢየሱስን ማመስግን ኮይረ ሐዋሳን ጉበት የፈጣስ አይፈ ጉበት የፈጣስ ታኒ ቃስ ተናና አዲስ አበባ እንደያገ ደም ካንሰር ያፈ ፈጥስ አጋኔ ፌስቡክ ደስ ያለው ለጌታ ክብር እኔ ጉበት ተፈወስኩ አሜን የልጅ ልጅ ነንሽ ደም ካንሰር ያፈ ፈጥስ ታሃን ገስተውስ ያገላስ ኢያን ደም ካንሰር ያፈ ፈጥስ ለጌታስቲ ሃሌሉያ አሜን እሱ እዛው በደም ካንሰር ሲሰቃይ እኔ ገስተውስ መጣሁ አንተ ጋር አሜን ስሙን ጠርተ ጸለይክ አሜን ተፈወሰ አሜን አለከ ተፈወሰ አሜን ጉባኤ አንደ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ለሁሉም ነገር እግዚአብሔር ክብሩን ይሰጥ የዲስክ መንሸራተት ተብዬ ነበርና ገስተውስ ጋብቼ ገና እንደገባው እስኪ አጎንብሺ ወገብሽ ነው አይደል የሚያምሽ አለኝ እግዚአብሔር ሰው አጎነበስኩኝ ዘይት ጨመረልኝና ፈውስሽ ጸንቷል አለኝ ፈውስ የጸና ጌታና ክብሩላችሁ እኔም 2014 ላይ አዋሳ እናቶች አጥቢያ ፕሮግራም ገብቼ እንዲው አልንቀሳቀስም ነበር የሐዋርያውን እጅ ጨብጣችሁ ውጡ የሚል ሰዎች ነበሩ ጨብጣችሁ አምጡ በእምነት እኔ እቀበላለሁ ብዬ እጄን ጨብጬ ትቼ ወጣሁ ከዛን ወዲ እኔን ይዞ የገቡ ሰዎች እኔን ተሸክሞ የገቡት ዞርበሉ ካጠገቤ እኔን አትያዙልኝ ዞርበሉ እኔ ድኛለሁኩ እዚህ ጋር ሰርቶኛል ጌታ ታምራት ነው ብዬ ተፈውሼ ወጥቻለሁ ክብር ለምስካና ለጌታ ጌታና ክብሩላ እኔን ከ1992 ጀምሮ እስከ 2007 ኪንታሮት በጣም አስቸግሮኝ ነበር ደመን ሁሉ መጥቶ ጨርሶ ነበር ከዛ ቃል አወጣልኝ በቃሉ መሰረት እግዚአብሔር ረድቶኛል ከዛም በኋላ ደግሞ ባለቤቴን አዋሳ ጌስታውስ አስገባሁት የዛሬ 2 አመት መጋቢት ላይ ማለት ነው ከዛም በኋላ ታላቅ ልጄ በጣም ሲያስቸግር ነበር ለሱ አንተ ዝም ብለህ ትፈራለህ እንጂ እሱ ትልቅ ልጅ ነው አንተ አትፍራ ለሱ ብሎ ቃል አወጣልኝ ያ ልጅ ደግሞ እግዚአብሔር እንደተናገረው አጥታ ዩኒቨርሲቲ ገባ በጣም እግዚአብሔር ረድቶኛል ከዚህ ተነሳ አመሰግናለሁ ስሙ ይባረክ እኔ በጣም ድንቅ ተአምራት ነው የሆነልኝ በእውነት በመጀመሪያ ተስፋ የተቆረጠብኝ ነገር ነበር ይሄ ሁለቱ እግሪ ተቆርጦ በዊልቸር ትሄዳለ እግዚአብሔር ካለ በህይወት እስካለክ ድረስ የሆነ ነገር ልታገኝ ትችላለ አሁን ምንም ህይወቴ አይሞትም እግሪ ግን ይቆረጣል ብሎ አክሞች ተስፋ ሲያስቆርጡ እግዚአብሔር ወይ ይሄ አዋጅ ካንተ ነው ከሌላ ሰው ነው ብዬ ከአኪም ቤት በግድ 3 ቀን ሲከለክሉኝ በግድ እንደምንም ብዬ በ3ኛው ቀን ወጥቼ ያንን የከፈልኩትን ገንዘብ ሁሉ ትቼ አዋሳ ገስተውስ ገባሁ
አምስቀን እዛ ተጸለየልኝ እዛው ቆይቼ ወጣው እግዚአብሔር ያው እግሮቼን ሁለቱንም ንጹህ አርጎ ጌታና ክብሩለት በእልልታ ወድጨባ ምን ነው ለጉሩሚ ይቆረጣል የተባለ እግሬ ሁለት እግሬ ይቆረጣል ተብዬ ነበር 3 ቀን ቆየውና ሆስፒታል ያለብኝን ከፍቼ ከፍዬ ጥዬ ወጣው ወደ ገስታውስ መጣው ሐዋሳ 5 ቀን ቆየው ጸለይክልኝ አንተ ሁለት እግሬ ይቆረጣል የተባልኩት አዋጁ ተገልብጦ ዛሬም ድረስ በሰላም አለው ጌታና ክብሩልኝ ና ወደዚህ እሺ እኔ ዛሬ 25 ምናምን ቀን ይሆነልኛል በዚህ አካባቢ ነው ቁጭ ብዬ ነበርኩት ና ተባልኩ መጣው አንተ ሁለት እግሮችም ሽባ ይሆናሉ ትተኛለህ መንቀሳቀስ አትችልም በሚላስ ብቻ ትናገራለህ ነው ተባልኩት ያን ጊዜ እግሬ ሁሉ ያቃጥለኝ ሁለቱም ያቃጥለኛል መንቀሳቀስ አልችልም በሞተር ብቻ ነው የሚሄደው ከዛ በኋላ ተጸለየኝ በ15ኛው ቀን በባለፈው ሳምንት ማለት ነው እዚህ መጥቼ መስከረም ሙሉ ተፈውሳ አዎ ሙሉ ተፈውሳ ሙሉ ተፈይሻለ ግን እንኳን ጌታ ረዳክ ያንተ ጉዳይ ክብሩ አይሰራም አሜን እንኳን ደስ አለክ ያንተ ምን ነበር ለኔ ሆነልኝ ለሰባት አመት ክንታሮት ነበረብኝ ለስንት አመት ለሰባት አመት አሁን ተፈወስክ አሁን ተፈውሻል ለጌታ የታል ክብር እስቲ ቆያ እሺ አንተ ምን ነበር እንደዚህ ለኛ ለይ ወንድሜ ወጣት ነው እንደምታዩት ወጣት ሆኖ በዚህ እድሜ ከእድሜው በታች የሚያደርገው ነገር ነው የነበረበት ለ15 አመት እንደ ሰው ሽንት መሽናት አልችልም አለ ሽንቴ ያመልጠኛል አለ በጣም ሰቃያለሁ በጣም ጨንቃለሁ 3 ጊዜ ኦፕራሲዮን ሆኛለሁ አለ በዚህ ሁሉ ሁኔታ ውስጥ ያለው አንተ ጋር ገስተውስ መጣሁኝ አንተ ጸለይክልኝ ከጸለይክልኝ በኋላ በስራት መሽናት ጀምሬያለሁ አዋጁ ተገለበጠ አሁን እስቲ ታጁ ከፈጓን እስቲ በጣም መጥፎ ነገር ነው አሁን የሚያወራው ነገር ያሳፍራል እጅ ከፈርገልኝ ልጸልይላችሁ ስም ያለው ስም የሌለው የትኛው በሽታ እንደው ይሄ በሽታ ይኖርብኝ እንደምትለው የትኛው በሽታ ካንተ ላይ ይነሳል አሜን ያከን ቤት መጥፎ ዜና ሳሰማ ዛሬ ፈውስ ይቀድማል አሜን ዛሬ ፈውስ ይቀድማል ዛሬ ፈውስ ይቀድማል ኃይል ይታደስ እንደዚህ ትለኛለች ለሶስት ቤተሰብ መልካም ሆኖላታል ሆኖላታል ለሷ ለእናቷና ለአባቷ የሚገርመው እንደዚህ ነው የሆነው አባቷ የካንሰር ታማሚ ነበር እናቷ የካንሰር ታማሚ ነበረች አባቱ የነርቭ ታማሚ ነው በጣም ተጨነቃለች በጣም ተሰቃያለች እሷም ደግሞ መክፈል ያቃታት 90 ሺህ ብር ዳ ነበረባት መጣች አንተ ጋር እንደዚህ አልካት አባትሽም ተፈወሰ እናትሽም ተፈወሰች እዳውም ተከፍሏል አልካት ጌታ ይባረክ እዳውም ተከፈለ በሽታውም የለም ሰለ ገንዘብ የማይቀመጥልኝ አካውንቴ ባዶ የሆነ ምድረበጃ የሆነ ህይወት ነው መኖረው ማንንም ያቃል ይሄንን በሚያስገርም ሁኔታ የእግዚአብሔር ሰው ጋር ገባውኛ ንቀል ጸለየልኝ ነገር ተለቀቀአለኝ ምን እንደሆነ በማላቁ ሁኔታ ከ500 ሺህ ብር በላይ አገኘውኝ ሃሌሉያ የኩላሊት በሽተኛ ታማሚ ነበርኩኝ የዛሬ ሳምንት ሐዋርያው ጋር ገስታውስ ገባሁኝ ጸለየልኝ አዋይ ተገለበጠ አለኝ ሂድና ተመርመር አለኝ ሄጄ ስመረመር ስኳርም የለም ግፊትም የለም ጌታን አክብሮልኝ ይላልስት ሃሌሉያ አንተ ስኳር ነበረብህ ኩላሊት ነበረብህ ግፊት ነበረብህ በጀርባና በሆድ በኩል ነበር የምተኛው ነጻነ ተፈውሳል አሉ ትላንት ሐኪም ቤት ሄጄ ስመረመር አለ ብዬ ግፊቱ አልወረደም ምናምን አለ ግማሽ ፈውስ የለም ብዬ ባጅ የዛንዛን ጻፍ እንደገና ማታ ጊዜ ሁለት ሐኪም ቤት ሄጄ ተመረመር ዛሬ ሶዶ መጥቼ እዚህ ፎግ ለተመረመር እንደ ማንኛውም ኖርማን ደም ነው ወባይ ለጌታ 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 ሃሌሉያ አሜን ልጸልይላችሁ ቆይነ ምል ኩላሊት ቢደም አሞነ ማስተኛ ኩላሊት ሹፌር ነበርኩ መቀመጥም አይሰጠኝም በጎን ነው አልታኛም በወድ በኩል ብቻ ነው ግማሽ ሌሊት በወድ ግማሽ ሌሊት በጀርባ ታኛሉ ግን አንተ ጻለከኝ ከተሰላ በኋላ ሂድ ተፈውሳለህ አልከኝ ከዛ በኋላ በሚያመው ታዝባለሁ ብዬ በሚያመኝ ጎንታኛው ጉባኤ ቆሞ ለጌታ ክብር ያመጣል ወለታችን ጫባ ጸና ለጉዬ ባንተ ጸና የታል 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 ሆነ በይዘና ለፊባን ተዘና ይሰማ ጅምጀባ ለጌታ
قالهن يشالو تنبتون يشالو مكلتون يشالو هاليلويا آمين تباركوا لكم جميعا بكلاليت بإنانته بسوكار بنرف مندنا بكفيت تامو لمشكو سوچ ممان تفلق عليه إنه مالات مفلقو إكزيبيت ملو فوس آلين وملو لينا نكر إملو نكر اللهم آلاتو چاتر ونال إكزابير أنتينم زمانيهنم أقاونم آبستو إكزابير باركي يفوس مراني تزينا الله أنتين يفوس سونال إكزابير زماني نبارك إكزابير ووتي نبارك خزي بلتون سقا إكزابير آبستو يباركي لالو هاليلويا غبائل لكي تاكزي عمنا كتانا كبرون سيالو لكتا هاليلويا የኤቴልጅ ከባድ የሆነ የልብ ኬዝ ነበር ከዚህ የተነሳ ዋጋ የለም ብለው ኦፕራሽን ቀጠሮ ለማድረግ ጥቁራን በሳቀጥረው ነበር እኔ ግን አንድ ነገር አመንኩኝ ሐዋርያው ጋር ሄዳለሁ እግዚአብሔር ታምራት ያደርጋል አልኩኝ በሚያስገርም ሁኔታ በጥቁር አንበሳ የታወጀ አዋጅ ያለ አንተ በጸለይከው ጸሎት አዋጁ ተገለበጠ ኦፕራሽኑም ሳይደረግ አሁን ተፈወሰ ያለ ነው ጌታ ናክብሩ ኦቶና ላይ ኦፕራሽን ትደረጋለች ተባለች ልጄ ኬዙ ምንድነው የጡት ካንሰር ታማሚ ነበር በጣም ትጨነቃለች በጣም ትሰቃያለች እነን አዋጅ ይዤ አንተ ጋር መጣውኝ ገስታውስ አንተ እንደዚህ አልክ አዋጁ ተገለበጠ አልክ ኦቶና ላይ ቀጠሮ በሰጡኝ ሰዓት እንቢ ብዬ ነው የመጣሁት የሐዋርያው እስራኤል ዳንስ አምላክ ይችላል ብዬ ጌታ ያመንኩት ጌታ አላሳፈረኝም አዋጁ ተገለበጠ ልጄ ተፈውሳለች ጌታን አክብሩላት እስቲ እንደዚህ ያለ ነው ለሶስት አመት ሙሉ ከንታሮት በሽተኛ ነበርኩ በከንታሮት በሽታ አይስቀይ ነበር እግዚአብሔር ሰው ጋር እዚህ ቤት መጣው እግዚአብሔር ሰው ጸለየልኝ ከዛ ታይቃ ጀምሮ የሶስት አመት በሽታ ከላይ ላይ ተወግዷል አሁን ነፃ ወጥቻለሁ ይላል ጉባኤ ደስ ያለው ሰው ለጌታ ክብር ጭብጨባ ለታመጣል ግፊት በሽታ ታማሚ ነበርኩኝ በጣም እሰቃያለሁ በጣም እጨነቃለሁ የዛሬ ሳምንት ወደዚህ ቦታ ላይ መጣሁኝ ወሃይ ጀመጣሁኝ ወሃው ላይ ጅንጫንክና አዋይ ተገለበጠ አልከኝ ተመስክሪያለሽ አልከኝ ገስታውስም ገቦ ተመስክሪያለሽ አልከኝ እግዚአብሔር ይመስገን አዋጁ ተገልብጦ አሁን ስመረመር የለም ነፃ ወጥቻለሁ ጌታን አክብሩልኝ ሃሌሉያ ቁባይ ትገመያ ጀመጭባ ይሆነለት ለወንድሙ ነው ይሄ ወንድማችን ነው የታመመው ክርስቲያን ነበር የታመመው በጣም ከፍተኛ የሆነ በሽታ ነው መንጋጋው ተቆለፈ አፉ አይናገርም ጸጥ ብሎ ነበር እዚህ ቤት መጣ የመጣው ይሄ ወንድም ነው የመጣው ይሄ በጣም የሚወደው ጓደኛዬ ነው አለ ከዛ በኋላ እዚህ ሲመጣ እንደዚህ አለ ግሩም እዚህ ነበር ያገለገለ የነበረው ግሩም አስነሳውና እንደዚህ አለ አንተ ሆስፒታል ላይ የተኛ ሰው አስቀምጠህ መጣሃል አለው አዎ አለ ወደዚህ ከዚህ ከቀን ጀምሮ ከዚህ ደቂቃ ጀምሮ ሆስፒታል ላይ የተኛው ወንድሜ ጓደኛዬ ከዚህ ደቂቃ ጀምሮ ተፈውሷል ነፃ ወጥቷል ለምስክር ይዘህ ትመጣለህ አለው ከዚህ ሲሄድ ይሄ ጓደኛው ሆስፒታል ላይ ተኝቶ የነበረው ወንድሙ ተነስተው ነው የጠበቀው ይላል ለጌታ ክብር ለታጭብጨባ እዚህ ቃል ወጣ እዛ የተኛው ጓደኛው ተፈወሰ በኢየሱስ ሆነላችሁ አባ እንደዚህ ያሉ ነው እቺ የሱ እናት ነችና ይሄን ላደረገልኝ ጌታ ምስጋና ይጀመጥቻለሁ ለነብዩም ደሞ ስጦታ ይጀመጥቻለሁ ትላለች ያጨበጨበል ስጦታው ለንቀበራል ደስ ያለው ለጌታ ሲ ሲ ሲ
يسوس أزود أكلنا كيتا كيتا يتا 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 ملاتي يسوس أزود أكلنا كيتا كيتا Galena hai koi taketa Galena hai koi taketa Galena hai koi taketa Galena Abuto yidona Lala nao taket Ogyan yesano Persha nao taketa Tahira gakshode Tieti zasutai Suginka kundena Menezi taketa Gembya gete karede Oleg doshu chai Yesus agirene Hakoria Malatai, Jesus asuta gelena, ay koi taketa. Malatai, Jesus asuta gelena, ay koi taketa. Yeta le chum chabane geta. Hallelujah. Nay mami. Agata okay di. I see idea ga. Hai o fi achi galata na gares. I see galase. Eh? Ai bade, ai te liya gan. هاي قوات أشين قالت أنا قارني كيت سياس. من يالونه؟ كموت سلا دانل لما مسكنا وين الجيم تاوت. ሚሰራው ባንክ ቤት እየሰራ ባለበት ሁኔታ 50 ሺህ ብር ጠፋ ተባለ ከሚሰራበት ቦታ ላይ በዚህ ሰዓት ተጨንቆ ባለበት ሰዓት እኔ ገስተውስ አንተ ጋር መጣው የዛሬ ሳምንት አንተ እንደዚህ አልክ ምርኮ ተመለሰ አልከኝ ሁለተኛ ቀን ላይ ራሱ ባለቤት ደወለና እንደዚህ አለ ብሩ ተገኝቷል ደስ ያለው ለጌታ እኔ ኮይት ነበርኩ ምኖሮ ሀረብ ሀገር ላይ እዛ የኖርኩ ባለበት ሰዓት ምን እንደሆነ በማይታወቅ ሲታመምና ራሴን ሲቼ ሆስፒታል ገብቻለሁ የቴባል አንተ ጋር ገስተው ሲመጣና ጸለይክለት አዋጁ ተገለበጠ የምትጨነቅ አንድ ሴት አያለው ብሎ ደመቀች ብሎ ስሟን ጠርተክ ተናገርከው በሚያስገርም ሁኔታ አንተ ከዚህ ሆነ ስትጸልይ ኮይት ሀገር ላይ ታማ ራሷን ስታ የነበረች ሷ ተፈወሰች ነቃው ሰላም ሆንኩ ትላለች የሷ እህቷ አይምሯ ስቷል ኦሬዲ አብዳለች እህቷ በዚህ ሁኔታ ውስጥ ይያለች እሷ አንተ ጋር ትመጣለች እንደዚህ አልክ እግዚአብሔር አምላክ የእብደትን መንፈስ ይመታል አልክ አዋጅ ይገለበጥ አልክ እግዚአብሔር ያንተን ቃል አክብሮ ምግብ አትበላም ማለት አትንቀሳቀስም እንደፈለገች አትሆንም ታስጨንቀን ነበር አንተ ከተናገርክ በኋላ ግን ምግብ መብላት ጀመረች በስራት ማሰብ ጀመረች አይምሯ ተመልሷል ከእብደት ተፈውሳለች ጌታን አክብሩልኝ ትላለች አክብሩላት መጣውኝ በመጣው ሰዓት እንደዚህ አልከኝ ልጄ ተመርቃ ለሶስት አመት ስራ የላትም አንተ እንደዚህ አልክ እስከ ጥቅምት 30 ድረስ የምትዘሚው መልካም ዜና አለ አልከኝ እግዚአብሔር ያንተን ቃል አክብሮ ልጄ ከሶስት አመት በኋላ ስራ አግኝታለች መጀመሪያ ልጄ ያው ጭንቅላት እጥይ ነው የታመመው ሲመጣ ገስተው ሲመጣ አይኑ ሊወጣ ነበር ካላብ ካላብ አለ እግዚአብሔር ሰው ካላብ ልጄ ነው አለ አይኑ ሊያሳውር የመጣው ጣላ ተመጣላል አይኑ መጀመሪያ እንደሱ ጭንቅላት ታመሙ ልጆች ወይም ጭንቅላት እጥይ ነበሩ ልጆች አይናቸው ገና ወደ ኦፕራሲዮን ሲሄዱ ይታወቃል እዛ ሲንገባ አይኑ ዳነ ነው አው ዳነ ነው አለ እግዚአብሔር ሰው ቀድሞ ስለጸለያ ማለት ነው ቀድሞ እግዚአብሔር ስለደረሰ አይኑ ሳይታወር ደግሞ ከዛ በኋላ ጌስታውስ አዲስ አበባ እጄ ይጸልልኝ ቢየው ጌስታውስ ሲገባ ይግባ ከዛ በኋላ የእግዚአብሔር ታምራት በኦፕራሲዮንም ይታያል አለ ኦፕራሲዮን ሲደረግ በሁለተኛ ቀን ወጣ ሌሎቹ በሳምንት በ15 በወርም ያልወጣው እስካሁን እዛ ያለው አለ እኔ ይጫነን ይዤ መጥቼ ያለው ሌሎቹ ኦፕራሲዮን ተጠርተው እዛው ነው ያለው ኢየሱስ ጌታ ነው እስቲ አሜን አሜን የልጅ ጉዳይ ሳየው አንድ ጸልያለሁ ሰይጣን ያሰበው ሊያጠፋን አሰበው አሁን ቃል ወጥቷል
ግን የተበላሸ ፓርት አለ ይሄ የግድ አንተ አክል በትሄድና ይሄ ፓርት ነው የሚወጣው ብዬ ነገርኩለት ሱ ምልክት ሄርኩ ወርድ ያለ ወጣው ነው የሚለው እስቲ አሜን አሜን እንኳን ደስ አለህ አሁን ደግሞ ሳምንት ሙሉ ጤነኛ ልጅ ይዘህ እዚህ ትቆማለህ አሜን ጌታ ካንተ ጋር ነው አሜን ሆኖልሃል አሽብረሳለህ